EthioInfo Media yetelayu mahabarayi politikayna waqtay gudayochin yazagaje wenenante yadersal subscribe comment share wamadrek betsabunu enamsegnale Salam tena istellen ye EthioInfo Media takatatawoch indemnalachu ngidi yeh adis merreja wottwal betelay sene 15 የዛሬ ሳምንት ማለት ነው በአማራ ክልል በተፈጠረው ግርግርና የባለስልጣኖች ግድያ እንዲሁም መንግስት ደግሞ የመፈንቅለ መንግስት ሙከራ ባለው ጉዳይ ዙሪያ የተለያዩ ወገኖች አካላት እየመጡ ምስክርነታቸውን እየሰጡ እንደሆነ ይታወቃል። በዚሁ ሂደትም የአማራ መገናኛ ብዙሃን ድርጅት ዋና ስራ አስኪያጅ የሆኑት አቶ ሙሉቀን ሰጥዬ በስቱዲዮ ተገኝተው በአማራቲ ቴሌቪዥን ስቱዲዮ ተገኝተው ከብርጋዴር ጀነራል አሳምነው ጽጌ ጋር ስለነበራቸው የስልክ ልውውጥ አውርተዋል። በዚህም የስልክ ልውውጥ ውስጥ ብርጋዴር ጀነራል አሳምነው ጽጌ የእርምጃ መውሰዳቸውንና ህዝቡን የማረጋጋት ስራ እንዲሰራ ትዕዛዝ የሰጡበት የስልክ ልውውጥ ነበር። ስልክ ልውውጡንም ቀርጾ ለማስቀመጥ የረዳው እንግዲህ እንደተናገረው ከሆነ ስልኬ ላይ አፕሊኬሽን አለ የስልክ ንግግሬን የሚቀዳልኝ ምፈልገውን አስቀምጣለሁ ማልፈልገውን ዲሊት አረጋለሁ። ስለዚህ አጋጣሚ ሆኖ እንግዲህ እሳቸውም ሲደውሉ ያ አፕሊኬሽን ስልኩን ንግግሩን ቀርጾ እንዲያስቀምጥ ሆኗል። የስልክ ንግግሩ ልውውጡ ይሄን ይመስል ነበር። እሳቸውና እኔ ያደረግናትን አጭር ልውውጥ ከዛ መረጃ ማግኘት ይችላሉ። ቢሮ ወድምጆ ስለናል ምን ዘርዘሩ ምንድነው ነገረኝና እንግዲህ ባዲፓ መራሮች ላይ ኦሬዲ የህዝቡ ሰላማዊና የመኖር መብት ጥያቄ ውስጥ ለገባ የህዝብ መብት ጥያቄ ደግሞ ማንሳት በመቸገራቸው አትሊስት የህዝቡን ጥያቄም በመቀልበሳቸው ያው በድርጅቱ አመራሮች ላይ ኦሬዲ እርምጃ ተወስዷል። እንዳልተነገጠ እዚህ አካባቢ ሶሳይቲው ወደ ቤቱ እንዲገባ የአካባቢ የጸጥታ ኃይል እና ሚሊሻ ደግሞ አሁን ዲቆጣጣጥላለ ወደ ቤት ሁሉም ባህር ዳር በተለይ ሁሉም የሚሰጠው መመሪያ እንዲጠብቅ ከዛታ ቢሮ ካሜራው እንላክ ላክ ገስታውስ። እና እንግዲህ እንደሰማችሁት ይህ የስልክ ልውውጥ እስካሁን ከመጡት እስካሁን ከወጡት በአይን ማኝ ብለው ካወሩትም በላይ ትልቅ ክብደት ሊሰጠው የሚችል መረጃ ነው። እና ይህ መረጃ ለምን ኦልሞስት አንድ ሳምንት እንደፈጀ ጥያቄያችን ነው። መጀመሪያውኑ አውጥተውት ይሄንን መረጃ ህዝቡን ማረጋጋት የተለያዩ አይነት መልከታዎችን የሐሰት ወሬዎችን አልተደረገም ግማሹ ብርጋዴር ጀነራል አሳምነው አላደረጉትም ግማሹ ከሌ ነው ያረጋው የሚል ወንጀላና እሰጣ ገባ ውስጥ እንዳይገባ ህዝቡ ለምን እንዲወጣ አልተፈለገም። ይህ ጥያቄ ለራሳቸው እንዲሚጠየቁ ጥያቄ ነው። ምክንያቱም ከእንደዚህ በላይ አንድ ደቂቃ የሚሆን ንግግር ነው ይሄንን አውጥቶ ህዝቡን ማረጋጋት ወንጀለኞች እንዲያዙ የመተባበር ሂደት ማድረግ ሲቻል ለምንድን ተይዞ ቆየ? ምክንያቱ እንግዲህ የጠቅላይ ሚኒስትር ቢሮም ይሁን የአማራ ክልል ሰዎች ቢናገሩ ጥሩ ነው። ምክንያቱም ሁሉም እየወጡ ያዩትን ትራጀዲ በተለይ ከፍተኛ አመራሮች ሲያወሩ ሲተርኩ ነበር። ከነዛ መሃል ግን ይሄ ነው ዋናው እንደ መረጃነት እንደው በትክክል በድምጻቸው የራሳቸው መሆኑን የሚያሳይ ነገር ሳለ ለምንድን ተይዞ ቆየ አልገባንም። ለምን ባሁን ባለው መረጃ መሰረት አማራ ክልል ያለው ብዙሃኑ ሰው ይህንን ጉዳይ ሸፍጥ ነው የአማራ ህዝብ ላይ የተሰራ ሸፍጥ ነው ብሎ እንደሚያምን ብዙ ምንጮች እያወጡት ያለ ጉዳይ ነውና ማረጋጋት ስራ ከተፈለገ እንደዚህ አይነት መረጃዎች መቆጠብ የለባቸው። ከዚህ በኋላም ቢሆን ከዚህ ጋር ሊያያዙ የሚችሉ ብዙ መረጃዎች አሉ። እነሱ አስፈላጊ ከሆነ ጀነራል አሳምነው ጽጌ በይሄን ጉዳይ ከማረጋቸው በፊትም ካረጉ በኋላ ያደረጉትን የስልክ ልውውጥ የማዳመጥ የማውጣት እንግዲህ ቴክኖሎጂዎች ከቴሌ ሊያገኙ ይችላሉ። ምክንያቱም ይህ እንግዲህ አገር ላይ ተቃጣ ከባድ ችግር ስለሆነ ወንጀለኛን ለመቅጣት እስከሚያስችል ድረስ እንግዲህ ቴክኖሎጂዎቹ አሉ። ድምጻቸው የሰፈረበትና የተናገሩት ነገር የሚያወጣ ነገር ካለ ማለት ነው።
So, ya no, ya lo marraja, ye indal nachu, ye majemmeria marraja no be dims sacho katana garut, gilits below, irmijamo sadachom ba facho yamanu bet gudaino. Better refer Brigadier General Asaminew Tsige, be bajajilamam let simokru and the tagadalum, at this marraja what twal. በአዲስ አበባና በባህር ዳር የተፈጸሙ ግድያዎችን የማጣራት ስራዎች የተከናወኑ መሆኑንም ያስታወሱት የጠቅላይ ሚኒስትር ፕሬስ ሴክሬታሪያት ቢለኔ ስዩም በአሁኑ ወቅት የፌደራልና የአማራ ክልል በቅርበት አብረው እየሰሩ መሆኑንም ተናግረዋል። ትላንትና በአወጡት መግለጫ በአማራ ክልል የተሞከረው መፈንቅለ መንግስት አራት ቁልፍ ቦታዎች ላይ ያተኮረ እንደነበረ ፕሬስ ሴክሬታሪዋ ተናግረዋል። በወቅቱ በባህር ዳር የነበረውን ሁኔታ ሲያስረዱ በቅድሚያ ብርጋዴር ጀነራል አሳምነው ጽጌ በክልሉ ፕሬዝዳንት ቢሮ በመገኘት የተፈጸመውን ግድያ ትዕዛዝ ሲሰጡ ነበር ብለዋል። ብርጋዴር ጀነራል አሳምነው የስብሰባ አዳራሽ ውስጥ አይግቡ እንጂ በግቢው ውስጥ ሆነው ትዕዛዝ ሲሰጡ ነበር ያሉት ፕሬስ ሴክሬታሪዋ ይህ የክልሉ ፕሬዝዳንት ዶክተር አምባቸው መኮንንና በሌሎች ላይ ጥቃት የተሰነዘረበት ቦታ መሆኑንም አስታውሰዋል። ብርጋዴር ጀነራል አሳምነው ከክልሉ ፕሬዝዳንት ቢሮ ወደ የክልሉ ባለስልጣናት መኖሪያ ወደ ሆነ ስፍራ ወይም ጌስት ሃውስ ማቅናታቸውን ቢለኔ ስዩም ይናገራሉ። በዚህም ስፍራ የባለስልጣናት መኖሪያ ስፍራ ወይም ጌስት ሃውስ ማለት ነው ሌሎች ባለስልጣናትን ከማፈን በተጨማሪም ወደ አማራ መገናኛ ብዙሃን ኤጀንሲ ዋና ስራ አስኪያጅ ጋር በመደወል ኦፕሬሽኖች መወሰዳቸውንና ቀጣይ እርምጃን በተመለከተ መግለጫ እንደሚሰጡ ለህዝብ እንዲያሳውቁ ትዕዛዝ ማስተላለፋቸውን ይገልጻሉ። ቢለኔ ስዩም እንግዲህ እዚህ ጋር ቀደም ያቀረብነው መረጃ ነው ማለት ነው። አሁን እዚህ ላይም የሰዓቱን ጉዳይ ራሳቸው በቀደም ተከተል ያቀርቡታል ብለን እንገምታለን። ሶስተኛው ስፍራ የክልሉ ፖሊስ ኮሚሽን ቢሮ ነው ያሉት ቢለኔ በዚህ ስፍራ የክልሉን ፖሊስ ኮሚሽን እና የክልሉን ልዩ ኃይል አዛዥ ለስብሰባ በመጥራት ታፍነው እንዲያዙ ማድረጋቸውንም ተናግረዋል። በዚህም ምክንያት ሁለት የጸጥታ ኃይል ኃላፊዎች እየተካሄደ የነበረውን የመፈንቅለ መንግስት ማክሸፍ ስራን ማገዝ እንዳልቻሉ ጠቁመዋል። አራተኛው ስፍራ ደግሞ የክልሉ ምክትል ፖሊስ ኮሚሽነር መኖሪያ ቤት እንደሆነና እሳቸውም ሊገደሉ በእቅድ ከተያዙ ሰዎች መካከል እንደሚገኙበት ፕሬስ ሴክሬታሪዋ ተናግሯል። የክልሉና የፌደራል ጸጥታ ኃይል አባላት እርምጃ ሲበረታ ብርጋዴር ጀነራል አሳምነው ጉዳት እንደደረሰባቸውና በቪ8 መኪና ታጅበው ማምለጣቸውን ተናግሯል። ከሁለት ቀናት በኋላ በባለ 3 እግር መኪና ወይም ባጃጅ ወደ ጎንደር ሊያመልጡ ሲል ዘንዘልማ ተብሎ በሚጠራ ስፍራ በክልሉ ልዩ ኃይል መገደላቸውንም ቢለኔ ስዩም አስተውቀዋል። እና የነበረን ዜና ይህ ነው። አስተያየታችሁን ጣሉ እና ያው መረጃ የማቀበላችንን ሂደት እንቀጥላለን። ስለምታደምጡና መሰግናለን። መልካም ጊዜ።